نصيحة إسلامية ميديا سبسكرايب. السلام عليكم ورحمة الله وبركاته. دنا تكبرات شوف من دموج سلام دمنا الله شوف من العالم تكينو የተወሰነች መልእክት ማስተላለፍ ፈልጋለሁ። ምናልባት ኦንላይን ያላችሁት ወንድሞች ካላችሁ እንድትገቡ ትጋበዛላችሁ ኢንሻአላህ። ሰላም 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 ሁላችሁም ሰላም ብያለሁ። ሁለት ነጥቦችን አንስቼ ቶሎ ሐሳቤን መቋጨት ፈልጋለሁ ምክንያቱም ሰዓት ምድዋል ሁለተኛ ደግሞ I don't have time እኔም ሰዓት የለኝም ስለሆነ ማለት ነው። ስለዚህ ኢንሻአላህ አህለን ወሰአለን እስኪ ሼር አድርጉልኝ። ሁለት ነገሮችን ማንሳት ፈልጋለሁ። አንደኛው ቦሎ ወገኖቻችን ላይ ወአለይኩም ሰላም ወራህመቱላህ የሚደርሰውን በደልና መከራ እሱን በተመለከተ አንዳንድ ነገሮችን ማንሳት ፈልጋለሁ። ከወሎ ምድር ጀምሮ እስከ ወለጋ፣ ከወለጋ ጀምሮ እስከ መተከል፣ ከመተከል ጀምሮ እስከ ደቡብ ቶታሊ ወይ ደግሞ በአጠቃላይ ኢትዮጵያ ውስጥ በወሎዮች ማህበረሰብ ላይ የሚደርሰውን ግፍና መከራ የሚገርም ነው። በጣም ከቀን ወደ ቀን እየጨመረ በተለያየ አካባቢዎች ምናያቸው በጣም ያሳዝናል። ሰሞኑን ምናልባት ከወሎ ተፈናቅለው ወደ አዲስ አበባ ገባለን ያሉትን እነሱን ሶሪ ሸራርጉት እስኪ እነዚህን ወገኖቻችንን የወሎ የመታወቂያ ከያዛችሁ ወደ አዲስ አበባ አትገቡም ተብሎ የሚገርም ነው። ሲረበሹ ወይ ደግሞ ያው አትገቡም ተብሎ ደብረ ብርሃን ላይ ያው የመከራ የስቃይ ብትር ያረፈባቸው መሆኑን ሁላችን አይተናል። ደግሞም ይሄ ደግሞ የባስ ብሎ ባህር ዳርም እንዳትገቡ ተብሎ እንደተከለከሉ ዛሬም በተለያየ ሚዲያዎች ላይ ወጥቶ ያያየን ነው። የሚገርም ነው በጣም ኤኒሃው። ስለዚህ ይሄን መልእክት ማስተላለፍ ፈልጋለሁኝ። በዚህ ዙሪያ ላይ መናገር ፈልጋለሁኝ። ወለጋ ላይም ያው በርካታ እየተገደለ ያለው ምናልባት ወሎዬ ነው እውነት ለመናገር ያው አማራ በትሉትም ግን እየሞተ ያለው ወሎዬ ነው። ይሄ ማንንም ይክደው አይደለም። አሁን የሆነ ቦታ ራሱ በጣም ከችግር የተነሳ በሶሻል ሚዲያ እንኳን ራሱ ተለቋል። ወለጋ ላይ የተለያዩ ፋሲሊቲዎች አልገባ ብለው ነዳጅ የለም መንግስት ለተዘጋ ወላሂ በጃቸው እየፈጩ ወላት እንደጀመሩ ይሄ ሁላ ሰው ያይ ዓለም ያየው ነው። የሚገርም ነው። ስለዚህ ምን ነው በወሎዮች ላይ ስቃው በረታ ምን አድርገው ነው ምን በድለው ነው የራሳቸው ክልል የተባለው እንግዲህ ወይንም ደግሞ አማራ ክልል ተብሎ የወሎ ማህበረሰብ የሚኖርበት በተለያየ በሴራ በተለያየ አሻጥር ወሎን ተወሮ ወሎ የጦር ምድር እንዲሆን ተደረገ። ይሄ ማንንም ሰው ህፃኑ ማለት ነው ህፃኑ የሚያውቀው ነው። የተሰራው አሻጥር ማለት ነው በወሎዬ ላይ ወይንም ደግሞ ወሎ ምድር ላይ ለስንት ወር የታገተን ጦርነት እንትን ብለው ጎትተው አስገብተው ወሎ ላይ ይሁላ ችግር ተፈጠረ። ያ ሁላ ችግር ከተፈጠረ በኋላ ደግሞ ወደ አዲስ አበባ ማትገቡም ወደ አማራ ክልልም ባህር ዳር ከተማ አትገቡም ተብሎ ከነ ቤት የተከራዩትን እንኳን ራሱ በመታወቂያቸው ምክንያት ቤት እንዳታከራዩ እየተባለ ሲለፈፍ እንደዋለና እንደተከለከለ ሁላችን በሚዲያ ላይ ያያየን። ለምንድነው ዋትስ ጎ ምንድነው እየተካሄደ ያለው? ጦርነቱ አልበቃ ብሎ ከጦርነቱ ደግሞ የተሰደዱ ሰዎች አዲስ አበባ ማትገቡም ኦር ሌላ ቦታ ማትሄዱም ተብሎ ምን አይነት አንድ ጊዜ ሆነ አንድ ገበሬ ተናግሮ ነበር ካስታወሳችሁ ወንድሞቼ ሼር አድርጉልኝ። ይሄ መንግስት አለ እኛን መጨረስ ከፈለገ እኛን ከሆነ መቀነስ የሚፈልገው አለኩ እንደዚህ ተሰብስበን ባለንበት ወይንም ደግሞ ስደተኞች ባንድ ቦታ ላይ እንደዚህ ቁጭ ብለን ባለንበት ባንድ አየር መጥቶ እኮ መጨረስ ይችላል። በጣም ትክክለኛ ነው። ትክክል መልእክት እኮ ነው።
ስለዚህ ምንድነው በወሎ ላይ እየተካሄደ ያለው? የወሎ ማህበረሰብስ ምን አጥፍቶ ነው ይሄን ሁላ ወንደሞ ይሄን ያክል መከራና ስቃይ የሚበዛበት? ለተፈናቀሉ ለሶሪያውያን የሚገርማችሁ እኮ ነው። ተመልከቱ ሸገር አዲስ አበባ ፊንፊን የምንለው በተለያየ ስም እንጠራው እንችላለን። አዲስ አበባ ለሶሪያ ተፈናቃዮች በሯ ክፍት ነው። ለደቡብ ሱዳን ተፈናቃዮች በሯ ክፍት ነው። ተመልከቱ ለየመን ተፈናቃዮች በሯ ክፍት ነው። ለወሎ ተፈናቃዮች ግን አይሆንም ተብሎ ይሁን ደብረ ብርሃን ላይ ከ150 ሺህ በላይ ህዝብ፣ ህፃናት፣ አዛውንቶች፣ ነፍሰ ጡሮች፣ የተለያየ በሽታ ያለባቸው ወገኖች በተለያየ ችግር እዛ ላይ እየተሰቃዩ ነው ያሉት። ምን ታስቦ ነው ለሌላው ቤተ መንግስት ድረስ ስደተኞችን ተቀበልን ብለው ለፖለቲካ ማካሄጃ? የሚገርም እኮ ነው። የሚገርም ነው፣ በጣም የሚገርም ነው። የሶሪያን ስደተኞች እኛ ለምን ተቀበላችሁ አይደለም። ኦፍ ኮርስ ሀበሻ ስደተኞችን በመቀበል ምናልባት የቆየ ታሪክ እንዳለን ሁላችን እናውቃለን። ግን ችግር የለውም ያንን ሳይሆን አሁን እኛ እንትንም እንለው የአዲስ አበባችን እንኳንም ለኢትዮጵያውያን የአፍሪካ መዲና ናት የምትባለው ሌሎች ስደተኞችን እያስገባን ነው ለሚሉት ለምንድን ነው የወሎን ህዝብ አዲስ አበባ አትገባም ተብሎ የተከለከለበት ምክንያት ምንድን ነው እየተካሄደ ያለው? በወለጋ ላይ በመተከል ላይ ከ185% የሚሆነው የወሎ ተወላጅ ወሎዬ ማህበረሰብ ነው ሲገደልና ሲሞት የነበረው፣ አሁንም እየተጨፈጨፈ ያለው ማለት ነው። ይሄንን ማንንም አይክደውም፣ ማንንም አትፍቀውም፣ ማንንም አትክደውም። ማንንም ወለጋ ላይ የፈለገ አካል ሄዶ ማጣራት ይችላል። ከ180% ወሎዬ ነው ተፈናቃይ ሆኖ በፊት በደርግ ጊዜም በማንንም በሉት ወደ ተለያየ ቦታ ሄደ እየተገደለ ያለውም እዛ ነው። ዛሬም ደግሞ በራሳቸው ምድር ላይ ወሎ ላይ ጦሩን ጎትተው አመጣው የወሎ ማህበረሰብ። አንዳንድ ጊዜ አንድ መልእክት ማስተላለፍ የምፈልገው እዚህ ላይ አለኝ። የወሎ ማህበረሰብ ለመከፋፈል ሲፈልጉ የወሎ ኦሮሞ፣ የወሎ ምናምን፣ ቤተ አማራ ምናምን ይላሉ። እነ ቤተ አማራ ትናንትና ባህር ዳርና ጎጃም ላይ ጎንደር ላይ ቁጭ ብለው ወሎም ቤተ አማራ ነው ሲሉ የነበሩ ሰዎች ዛሬ ባህር ዳር ላይ የወሎ መታወቂያ ያዘ ሰው አይገባም እያሉ እኮ ናቸው። ፊንፊኔ ኬኛ የሚሉትም ተመልከቱ። ይሄ ወደድክም ጠላህም ነው የምናገርህ። ፊንፊኔ ኬኛ የሚሉትም ወሎ ኦሮሞ ነው እየተባለ ወሎ እንኳንም ባህሉ ምኑ ቀርቶ ሳር ምድሩ ተራራው ምኑ እንኳ በኦሮሞ ስም የተሰየመው እየተባለ ወሎን ሲያሞካሹት ወሎ ኬኛ እየተባለ ነበር። ዛሬ ከሚሴ ላይ እየሆነ ያለውን ወሎ ምድር ላይ ጦርነትን እዛ ጎትቶ አስገብቶ የወሎ ማህበረሰብን በኢኮኖሚም በተለያዩ ነገሮች እያደቀቁት ይገኛሉ ማለት ነው። ምንድን ነው እየተካሄደ ያለው? የአማራ ክልል ራሱ አስተዳደራለሁ የሚለውን ይሄ ነው የወሎን ክፍለ ሀገር ወይም ደግሞ የወሎን ግዛት እስካሁን ድረስ እንኳ ተመልከቱ የተለያዩ ሰዎች በጎ አድራጎትም ሆኑ የተለያዩ ባለሀብቶች የሰጡትን ለስደተኞች ተብሎ ለምንድን ነው ለተፈናቀሉት ተብሎ የአዲስ አበባ ከንቲባ ብቻ 350 ሚሊዮን ብር ነው የሰጠው። 350 ሚሊዮን ብር ተሰጥቶ ነበር ለማን? ለተፈናቃዮች። ለአማራ ክልል ሲባል ሁሉም ያካትተዋል። የከሚሴውን ያጣየውንም የማን የደሴውን፣ የኮምቦልቻ፣ የወልዲያ፣ የአለማጣ ምናምን ነገር ቆቦ ሁሉን ያማላክ እንትን የጎንደሩም እንደዛው አማራ ክልል ሲባል ማለት ነው። ነገር ግን ያንን ገንዘብ እንኳን ራሱ ተቀብሎ እስካሁን ድረስ ለዚህ ተፈናቃዮች አላደረሷቸውም፣ አልሰጧቸውም። መስጠት አይደለም ወደ ባህር ዳር እንዳትገቡብን ብለው ከልክለዋቸዋል። የሚገርም ነው፣ በጣም በጣም የሚገርም ነው። ኢትዮጵያ የሌላ ሀገር ስደተኛ እየተቀበለች ተመልከቱ። እኔ ይሄ ነው የሚገርመኝ እኮ ሌላ አይደለም። የሌላ ሀገር ስደተኛ ተቀባይ ናት እየተባለች እስከ ቤተ መንግስቱ ድረስ 4 ኪሎ ቤተ መንግስት ለፖለቲካ ለማስመሰያ ለማራመጃ
ይሄንን ያደረጉ የወሎን እናቶችና የወሎን ህፃናቶች ግን በራብና በስቃይ እየገደሏቸው ነው ያሉት። ለምንድን ነው የሚደበቀው? ሆነቱን መነጋገር አለብን። የፌደራል መንግስቱን እሺ ይከልክል አስገባ የተለያዩ መላምቶች ያመጣሉ። በጣም የተለያዩ ማለት ነው። ሰርጎ ገብ ይኖራል፣ እንትና ገብ ይኖራል፣ ምናምን ገብ ይኖራል ምናምን እየተባለ ይሄ ጉንጭ አልፋ የሆነ ወሬ ወይንም ደግሞ ውሃ የማያነሳ ወሬ ምክንያታቢስ የሆነ ወሬ ሰርጎ ገቦች እንዳይገቡ እየተባለ ሸኖ ላይና ለገጣፎ ለገጣዲ ኦፍ ኮርስ ኦሮሚያ ልዩ ዞን ነው። ወሎን ከኛ ስትሉ የነበራችሁ ለምንድን ነው ታዲያ ዛሬ የወሎን መታወቂያ ያዘው ወደ አዲስ አበባ ይገባም እየተባለ የተከለከለ? ሆይ ሆይ ናት። ለምንድን ነው ምንድን ነው ችግሩ? እምጠረጥረው ሰው ካለ አንተ ስራህ ነው አይደለ? በዛን ቦታ ላይ የተመደበ ማንኛውም አካል ደህንነት የደህንነት ስራው ምንድን ነው? ቆይ እንዴ የደህንነት ቢሮ ምንድን ነው የሚሰራው? ከተፈናቃይ ጋር ሰርጎ ገባል ካለ የራሳቸው ስራ እኮ ነው ይሄን መስራት ያለው። ትናንትና መስጊድ ውስጥ እየገቡኛን በድምጻችን ይሰማ አንተ ውሃ ብያነ አንተ ምንድነው እያሉ ጀላብ ድረስ ለብሰው መስጊድ ገብተው ሲሰልሏል ነበር። ዛሬ ከተፈናቃይ ውስጥ ገብተው እንዴት ነው ሰርጎ ገብን መያዝ ያቃታቸው? በወሎ ላይ የሚሰራው ግፍ በጣም ከልክ ያለፈ ነው። ከልክ ያለፈ ነው። ለዛም ነው እውነት ለመናገር አሁን ላይ ያለውን ሁሉን ነገር መሬት ላይ ያለውን ተጨባጭ እውነታውን ስናይ የወሎ ማህበረሰብ በየትኛውም አጋጣሚ በየትኛውም አካባቢ ያለው በየትኛውም ክልል ይኖር እነሱን ማሰቃየት፣ መግደል፣ ማፈናቀል ነው የተፈለገው። ይሄ ወደድክም ጠላህም እውነታው ይሄ ነው። በ15 ቀን ጨረስ ነው ያሉትን ጦር ጎትተው አስገብተው ተመልከቱ የተሰራው ሴራ። እንደው ነው እኮ በጣም የሚገርመኝ ለማያውቅ ሰው ዝም ብሎ ለማንም ጅል ቢሆን ምናልባት ሊቀበል ይችላል። እንደዚህ አይነት እንደው አንዳንድ ጊዜ እኮ ሰውን ለመሸወድም ቢያንስ የማያስነቃ ቢሆን ጥሩ ነው። የትግራይ ገበሬ እንዲያርስ የአማራ ገበሬ እንዳያርስ የአፋር ገበሬ እንዳያርስ የሚባል ነገር አለ እንዴ? የተኩስ አቁም ሲባል ጦርነቱን ጎትተው ወሎ ላይ አስገብተው ተመልከቱ፣ ወሎ ላይ አስገብተው የወሎን ማህበረሰብ በተለያየ ችግር ትናንትና አሁን የትምህርት ሚኒስቴር ያወጣውን ሪፖርት አይታችኋል። 33,000 የሚጠጋ የወሎ ተማሪ ፈተና 12ኛ ክፍልን አልወሰደም። ዘዶ በየትኛውም አካባቢ የወሎ ማህበረሰብ በትምህርትም ሆነ በንግዱም ሆነ እንዲነቃና እንዲበለጽግ አይፈለግም። ዋነኛው ነቀርሳው የራሱ ክልል ነው። ለወሎ ማህበረሰብ አሁንም ደግመዋለሁኝ፣ ለወሎ ማህበረሰብ አዎ ለወሎ ተወላጆች የመጀመሪያው ዋናው ጠላትና ነቀርሳው የራሳቸው ክልል አማራ ክልል የሚባለው አባይ ማዶ ቁጭ ያለው መንግስት ነው። ይሄ ማንም ሊከዳው አይችልም። ትናንትና ጦርነቱን ተመልከቱ። ጦርነቱን ገና ወጥቶ ሲያስገቡ ማለት ነው ገና ከወሎ ምድር የሚባለው ከራያ ጀምሮ ሲያስገቡ ወደ ኋላ ሺ እያሉ እያፈገፈጉ ምናምን ሲሄዱ ምናምን ሲመጡ ስንት ወጣት አስጨረሱት። ስንቱን ወጣት መጨረሻ ላይ ታችኋል። ደሴ ላይ ሄደው ወጣቱን ቀስቅሰው እንትን ብሎ ባዶ እጅህን ተዋጋ እየተባለ የተባለበት መሳሪያ የለ ለማስታጠቁም ሲባሉ እንኳ ወሎ መታጠቅ የለበትም። በእርግጠኝነት ይሄንን እንኳ ራሱ ይሄንን ገበሬዎች እንኳ ጠይቀው መሳሪያ እንኳ ስጡን መሳሪያ ያላቸው ቀላሃውን ወይም ደግሞ ጥይቱን ተተኳሹን እንኳ ስጡን ብለው ሲጠይቁ መንግስትን ወይም ደግሞ ሚሊተሮችን ሲጠይቁ ምንድን ያሉትኝ? ኖ መንግስት አትስጡ ብሎናል። ለምን? አይ ከታጠቁ ነገኛን ይወጉናል። ማን? የአማራ መንግስት፣ የአማራ ክልል መንግስት አዎ ብሏል። ማን ይክዳል ይሄን? ስለዚህ በወሎ ላይ እየተፈጸመ ያለው በደል ወላሂ በጣም ግፉ ከግፍ በላይ ነው። ምናልባትም ይሄ ሴራና ሸር በእርግጠኝነት ሴራና ሸር አበደን ለማንም አያዋጣም። ያን የሚጠመጥሙት ገመድ በራሳቸው ላይ ነው የሚጠመጠመው በእርግጠኝነት ማለት ነው።
ምንድነው ጦሩን ወደ ኋላ ሲያፈገፍጉ ምናምን ሲሉ ምን ሲሉ ይሄው እንዳለ ወሎ የምትባለውን እንግዲህ ናልባት የወሎ ድንበር እስከ ሰሜን ሸዋ ኦር እስከ ማን ነው ንገሩኝ እስኪ ሰሜን ሸዋ ላለሁኝ ሸዋ ሮቢት አካባቢ ነው እንግዲህ እነ ከሚሴ እነ አጣየ ኦሬዲ ወደ እንት ነው መሰለኝ እነ ጨፋ ሮቢት ምናምን ምናምን ነገር እነ ሰንበቴ ምናምን እስከዛ ድረስ ነው እንግዲህ አሁን በሙሉ የወሎ ክፍል ሀገር የምትባል ከዋግምራ ጀምሮ ተመልከቱ ዋግምራ በወሎ ነው የሚጣራው በድሮ እንትን ማለት ነው እያንዳንዷ የወሎ ምድር እስካሁን ጦርነት እናት ያለችበት አንድም ንጹህ የሆነች ቦታ የለችም መጨረሻ ላይ እነ ከሚሴ ነበሩ እነሱንም ይሄው ወደ ኋላ ፈግፍገው ምን ብለው አስገቧቸው ያስጨረሷቸው ነው ሲፈልጉ እነሱን ደግሞ የኦነግ አባል የኦነግ እንትን እያሉ እነሱንም መምታት ይፈልጋል እንደዚህ ነው እየተደረገ ያለው ማለት ነው What is going on guys ምንድነው እየተካሄደ ያለው ስለዚህ ይሄንን ሴራ ፖለቲካ ምናልባት ያልገባው ሰው ይኖራል ብዬ አልገምትም ኦሮሞስ ተርታ አንድ ነገር ይላል ቦለ ገድፈጌ ሲተህን ቆቲን ኦፊት ይገልታ ወን ደግሞ ጉርጓድ አርቀህ ትቆፍር አስተገባበታለህ ይባላል እንደዚህ የሴራ ፖለቲካ ወይንም ደግሞ የሸር አካሄድ ራሱን ነው እዛ ቦታ ላይ ጠምጥሞ እንትን የሚለው ወሎ ላይ የተካሄደ የነበረው በሴራ ፖለቲካ በሸር በነሱ እንትን ነው የወሎ ማህበረሰብ ዛሬ ከተለያየ ቦታ ተፈናቅሎ ባዶ እጁን ትናንትና ናጣየን አይታችኋል ባሮጃቸውን ነበሩ ዛሬም መልሶ በጦርነት ይሄው ትምርት ስንት ትምርት ቤት ነበር ተናንተና ኦነ ገባ ተብሎ እዛ ሲቃጠል የነበረው ዛሬም እየተጫወቱብን ያሉት ስለዚህ የወሎን ማህበረሰብ ቤትኛው ማካባቢ ሲፈልጉ ይከፋፍሉታል ሲፈልጉ በጦር ያስመቱታል ሲፈልጉ የተፈናቀሉትን አንቀበልም ይላሉ ሲፈልጉ አንረዳም ይላሉ ሲፈልጉ ሌላ እንኳን የሚገርማችሁ የዓለም እንኳን የዓለም ለምሳሌ World Food Program የሚባለው UNICEF እነዚህ UNዎች ተላዩ ግብረሰናይ የሚባሉት አሉ አይደለ የተራዶ ድርጅቶች እነዛ እንኳን ራሱ ባለፈው ወሎ አካባቢ ንርዳስ ይባል መንግስትም ቢና ያለው የሚገርም እኮ ነው እንቢና ያለው ከዚህ በላይ ምናልባት እኔ እንግዲህ ማንንም ሰው ሊነቃ ይችላል ብዬ ነው መገመተው እንደዚህ አይነት የሴራ እንትን ወሎን ለምን እንደዚህ እንደተፈለገ አይ ዶንት ኖ ከአባይ ማዶ ባለስልጣን ጋር ተስማምተው ነው ወሎን እያስጨፈጨፉት የነበሩት እኛ ይሄ ታወቀ ነው አህለን ወሰሃለን ማን ነበር አሁን ልግባ ብሎ የሆነ ሪኩዌስት ጠይቆኝ ነበር አንድ ሰው ግባና ሐሳብ ከመስጠት ትችላለህ ወንድማችን ወይንም እህታችን ስለዚህ በወሎ ላይ የተካሄደ ያለው ድርጊት ሊቆም ይገባል በጣም የሚገርም ነው በጣም የሚያሳዝን የሚያሳፍር ነው والله በጣም ምን አይነት ግዜ ላይ እንዳለን ራሱ ምንም በቃ ግራ ተጋብተን ቁጭ አልነኩ አዲስ አበባ ተገው የሚባልበት ግዜ ወሎ የከሆንክ ባህር ዳራት ገባ እንዴ የራሳቸው ክልላችን ነው ይያለ እኮ ጧት ማታ እኮ የሚገፈግፋቸውን እኮ ነው በግብር አሁን እኮ ነገ ኒ ሰዎች እኮ ጦርነት እኮ ቢረጋጋ ራሱ ኒ ሰዎች አሁን በተፈናቅለው እንትን ባሉበት ነገ ያንዳንዱ አፈንጫውን ተይዞ ለአማራ ክልል ግብር ክፈል ተብሮ መከራውን ነው የሚያዩ እኮ መከራውን ነው የሚያዩ ይሄ ማንም እንትን አይልም ከወለጋ ተፈናቅለው ተመልከቱ ከወለጋ ተፈናቅለው ካሙሩ የሚባለው ካሙሩ ጃርተ ጃርደጋ የሚባለው ሆሮጉድሩ ወለጋ ተፈናቅለው ቻግኒ ላይ የሰፈሩ በርካታ ወሎዬዎች አሉ እዛ አካባቢ እንኳን የተለያዩ ሰዎች እርዳታ ሲሰጡ والله ኦነግናቸው እንዳትረዱ ይያሉ ያማራ ክልል ባለስልጣናት ሲከለክሉ እንደነበረ መረጃ ደርሶናል ከሳምንት በፊት ልክ ወሎ ላይ አሁን የተለያዩ ሰዎች እርዳታ እንደሚያደርጉ የተለያየ መዋጮ ወገን ያይራብም እናምን ነገር ብዙ ነገሮች በርካታው እንትኖች እያወጣጡ ከሰው የሚረዱትን ከነዛ ውስጥ አንዱን አስተባባሪ ደው እየጠይቀ ነበር እኔ ራሴ ማለት ነው ለምን እንደው ቻግኒ ያሉ በርካታ ከወለጋ ተፈናቅለው ብዙ ሰዎች እዛ እንዳሉ ኢንፎርሜሽን አለ ለምንድነው ለነዛ የማይረዳው ብዬ والله ስጠይቀው የመለሰልኝ መልስ ያማራ ክልል መንግስቶች ፍቃደኛ አይደሉም
ተመልከቱ። እዛ ደው የሳጣራ ደግሞ ምን አሉ? እንኳን ከውጭ እርዳታ ሊመጣልን አይደለም ከአዲስ አበባ ከሌላ ቦታ እኛ እንኳን እዚህ ያለነው ቻግኒ ያለነው ስንረዳቸው ኦነግን እየቀለባቸው ይያሉ እኛን ራሱ ያስፈራሩ ነው። እንደዚህ አይነት የቆሸሹ የወረዱ አመራር ናቸው ዛሬ ያሉትኝ ወሎን ከኛ አማ ቤት አማራ ወሎ ምናምን ይያሉ የሚፈክሩት ማለት ነው። ስለዚህ ይሄም ቀን ይለፍና ይሄም ጊዜ አልፎ አልባት ሁሉም ተረጋግቶ የራሱን ውሳኔ የሚወስንበት አጋጣሚ ይኖራል። ወሎ ከዚህ በላይ በቁሙ የሞተ በቁሙ በራብ እንደዚህ የረገፈ የክልሉ መንግስት በሉት የማንኛውም አካል ያረዳ ማንኛውም አካል ላንተ ነገ ይጥቀመኛል ለኔ ይጥቀመኛል ብሎ ማንንም ሊቀበልና ማንንም ሊያስተናግድ አበደን አይፈልግም። ከዚህ በላይ ምንም ነገር የሚመጣበት ነገር የለም። ከሞቀ ቤቱ ትናንትና ከወለጋ ከመተከል ከደቡብ የተፈናቀሉትን ሲያስተናግዱ ሲያስተባብሩ ሲረዱ የነበሩ ዛሬ እነሱ ራሳቸው እየተረዱ ነው ያሉት። ተመልከቱ። ከወለጋ ቢፈናቀሉም ያው ወሎ ነው የሚሄዱት። ከመተከልም ቢፈናቀሉት ብዙዎቹ ወሎ ነው የሚሄዱት። በርካቶች ምክንያቱም ምንጫቸው እዛ ስለሆነ ማለት ነው። ዛሬ ግን ያን ሲረዳ የነበረ ማህበረሰብ በሰው እጅ ላይ ወድቋል። ይሄንንም ራሱ እኔ ክልል አትገባም እኔ ከተማ አትገባም እየተባለ የወሎን ማህበረሰብ በእንደዚህ አይነት ስቃይና መከራ ያንገላቱታል ማለት ነው። ስለዚህ የወሎ አካባቢ ተወላጆች ፕሊስ መንቃት ይኖርባችኋል። ትነቁ ይገባል። ይሄ ቤት አማራ ያለ ከጎጃም ማዶ መጥቶ የሚከፋፍልህን ከባሌና ከወለጋ እየመጣ ኦሮሞ ምናምን ነገር ይያለ እንትን የሚልህን አትቀበለው። የከሚሴ ኦሮሞ ይያሉ ዛሬ የሚያምሾቸውን ዛሬ ለማለት ነው ዙራው አያቸው። የከሚሴ ኦሮሞ ወለጋ ላይ ቢሄድ እሱ ትዳዝ ምንም ፒውር ኦሮሞ አይደለም ነው የሚባለው። እየታወቀ ነው ፒውር ኦሮሞ አይደለም። ጅማ ላይ ብትሄድ ኦር አርሲ ላይ ሐረር ላይ ብትሄድ ኢዝ ኖት ፒውር ኦሮሞ አይደለም ነው የሚባለው። የአባ ገዳ ስልጣን እንኳን ራሱ አይሰጠውም። ይሄን ወቁት። ለፖለቲካቸው ጥቅም ግን ወሎ ከኛ ወሎ ቤት አማራ እያሉ ራሱ ከዛ ማዶ መተው እንትን የሚሉት ራሱ ዛሬ ባህር ዳር ያንተ አይደለችም ባህር ዳር መግባታችንም የሚለው አካል የወሎ ክርስቲያን ባህር ዳርና ጎንደር ቢሄድ ፒውር ክርስቲያን አይባልም። ይሄን ቢመረም ዋጠው እነቱ ይሄ ነው። ስለዚህ ይሄ የመጣ ማንንም የሚከፋፍልን ተተህ እጅ ለእጅ ታያዝ የሚያዋጣ ይሄ ነው። ራስክን ችለህ እነሱ ወሎ ራስን ችሎ እንዳይተዳደር የተፈለገበትም ይሄ ነው። ምክንያቱም በጎን ኦሮሞ ብሎ ከፍለውታል፣ በጎን አማራ ብሎ ከፍለውታል፣ በጎን ወሎ ራሴ ወሎ ነኝ የሚል አለ። ከላይ ወደ የራያን ዋናውን የወሎን እንትን ወደ ትግራይ አስገብተውታል። እንደዚህ አድርገው ነው ከፋፍለው ወሎ ራሱን ችሎ እንደ ማህበረሰብ ማንነቱን በልጆቹ እንዳይመራ የተደረገበት ዋናው ሴራና ምክንያት ይሄ ነው። አዎ ፍርዱን ካላህ እንጠብቃለን። ኦፍ ኮርስ ወሎ በጣም ተጎድቷል። የተጎዳው በጦርነቱ ብቻ አይደለም በረሃብም እየረገፈ ነው ያለው። የጦርነቱ እንዳለ ሆኖ ጦርነት እሳት ነው። ኦፍ ኮርስ አው ማንንም ነው የሚበላው ማንንም ነው የሚገለው። ከዛ ባለፈ ራሱ የተረፉትን እንኳን ከጦርነቱ ያለፉትን የተረፉትን ህይወታቸው መታደግ ራሱ መንግስትም አልፈለገም የክልሉ መንግስትም አልፈለገም። ያው መታውት ማህበረሰብ ብቻ ነው ይረዳ ያለው። በግለሰብ የሚረዳ ጉዳይ ነው ያለው።
እስከመቼ ነው ይሄ የግለሰብ እርዳታ ከኔ ካንቺ ከናንተ ኪስ እየወጣ የሚሄደው ከማህበረሰቡ እስከመቼ ነው የሚዘልቀው የሚቀጥለው? ነገ ይሰለቻል ይሄ ነገር። ዛሬም አውጡ ነገም አውጡ በርግጠኝነት ይሄ ምንም የሚያጠራጥር አይደለም። ማንንም ሰው የሚሰለቸው ይሰለቻል። ስለዚህ ይሄ መከፋፈል ክንትተህ ዛሬ والله እነዚ ቤት አማራ ያሉ ላኮመል ዛ ያሉ በወሉ ላይ የሚቀልዱና የሚያሾፉ የነበሩ ዛሬ ድምጻቸው አይሰማም። ባህር ዳር መግባታችሁ ወሎ ይያዝ መታወቂያ ምናምን ሲባል በርግጠኝነት ለምነግራችሁ ዛሬ ምንም አንድ በታቸው ራሱ ሊናገር አይችልም። ወንድናቸው ዛሬ የወሎ ማህበረሰብ ባህር ዳር አትገባም ተብሎ ሲከለከል እስኪ እነ ቤት አማራ ይናገሩ። ወሎ ቤት አማራ ያለ ሲፎክር የነበረው እስኪ ይናገሩ። ዛሬ ለምን ወሎ ተከለከለ ባህር ዳር ቤቱ ነው ብሎ እስኪ ይናገሩ። አበደን አይናገርም። ስለዚህ ወሎ ገራገሩ ይያሉ ተጫውተውበታል። ወሎ ገራገሩ የሚለውን ወደ ጎን አርግና ከዚህ በኋላ ስምህን ቀይረህ ወሎ ገራገሩ የሚለውን ኋላ ትለብሰዋለህ። የነሱ መጫወቻ ሆነ አይደለም መኖር ያለብህ። ወሎን በደንብ አድርገው ይሄው በኢኮኖሚካሊም አረ ምንም አይሰራ ግፍ አለ ወሎ ላይ። በጣም የሚገርመው የሚሰራው ግፍ والله ምናልባትም ዛሬ ይሄን ያመጣው በላ ምናልባት በዛ በወሎ ላይ ሆነ እንጂ ለነሱም ይተርፋቸው ነበር። አይ ቲንክ አሁንም ቢሆን አይቀርላቸውም። ይሄ ሴራቸው አሁንም ጠልፎ ይጥላቸዋል። እነሱን ነው የሚጥላቸው። የሚገርማችሁ ባለስልጣን ሆኖ ዛሬ በወሎ ላይ እየቀለደ ያለ የወሎ ማህበረሰብ እንደዚህ ያንገላታ ያለ አዲስ አበባ ተገባን ባህር ዳር ተድም ይያለ ሌላውን የውጭ የአፍሪካን የኤዥያን ኦር ሳምቲንግ የሌላ ሀገርን ስደተኛ እየተቀበለ 4 ኪሎ ድረስ ጋብዞ ለፎቶሾው የሚነሳ አካል ዛሬ የወሎ ማህበረሰብ የታባክ ባህር ዳር ገባም ይያለ አዲስ አበባ ተገባም ይያለ ያለ አካል የወሎ ማህበረሰብ በብዙ ነገር ነው የተጎዳውና የጎዱትኝ። ትናንትና የደሴ ነጋዴ አይታችኋል። ከጦርነቱ በፊት ደሴ ሳይያዝ በፊት የደሴ ነጋዴዎችን ለጦርነት ለዘመቻ አላወጣም እየተባለ ሱቃቸው ሲዘጋ ነበረ። የሚገርም እኮ ነው። በየትኛውም አካባቢ ያልተደረገ ግፍ ነበረ በወሎ ላይ ሲያረጉ የነበሩትኝ። አማራ ክልል ኦኬ ትገባለህ። አማራ ክልል ላይ የትኛው አካባቢ ነው ለዘመቻ ላወጣም ተብሎ ሱቅ ሲዘጋ የነበረው? ኢላ ደሴ ላይ ካልሆነ በስተቀር ወሎ ላይ ካልሆነ በስተቀር እንደዚህ ያረገ የነበረው የራሳቸው ክልል ነው አማራ ክልል የሚባል። ዛሬ ባህር ዳር አትገቡም ወሎ መታወቂያ ያለ ባህር ዳር አትገባም ብሎ እየተናገረ ያለው እሱ ነው። ትናንትና የወሎን ሱቅ የወሎን ነጋዴ ይሳዳክም የነበረው ዛሬ ከተማቸውን ሊያስረክቡ ተመልከቱ። ለማንኛው አካል ነበርስ ደግሞ ማዋጣት የነበረበትኝ? ለየትኛው ዘመቻ ነው አላወጣህም እየተባለ ደግሞ ሱቁ መዘጋት የነበረበት? እኮ ዛሬ እንደዚህ ሊዘረፍ እኮ ዛሬ እንደዚህ ሊወረር ለየትኛው አካል? ስለዚህ ወሎን በተለያየ ሰይፍ ነው እየተመታ ያለው። ወሎ ከኛ የምትለውም ካንገት በላይ ነው። እውነቱን መነጋገር አለብን። ወሎ ቤት አማራ የምትለውም ውሸታም ካንገት በላይ ነው። ዛሬ አሳይተናል። ባህር ዳር አትገባም ብለህ ይሄው በመረጃና ማስረጃ የምናገረው ውሸታም ናችሁ። ዛሬ አይናገሩም። ወሎ ቤት አማራ ነው ዛሬ አይናገሩም። አበደን ሞራሉ የላቸውም። ወሎ ከኛም ራሱ ለገጣፎ ላይ ሸኔ ምንድነው ሸኖ ላይ አግተው አስቀምጠው ወደ አዲስ አበባ አትገቡም ፍንፍኔ ኬኛ ስትል የነበርኩላ ወሎ ኬኛ ውሸታም ለፖለቲካ ብቻ ነው የምትፈልጉት ወሎን የትኛውም አካል። ስለዚህ የወሎ ተወላጆች
ኦኬ ማግባት አልቻልክም አስገባኝ ያልከው ማነህ ወይ ነው ኦር ማነሽ ሪኩዌስት ላኪና ግቢ ኦር ሪኩዌስት ላኪና ግባ የወሎ ተወላጆች ሁሉም ሰላም ሰላም አልহামዱሊላህ ሀቢቢ እንዴት ነህ ደና ነው ወይ አህለ ወሰለ ሀቢቢ ወአለይኩም ሰላም ይቅርታሺ ሳልመልስልህ ስለዚህ ለተነቁ ይገባል ይወሉ ተወላጆች ቤተኛው አካባቢ የሚፈናቀሉ ወሎዬ ነው ቤተኛው አካባቢ የሚገደሉ ወሎዬ ነው ይሄ አማራ ክልል የሚባል ነቀርሳን ከላያችሁ ላይ ማውረድ ማውጣት አለባችሁ ወድርክም ጠላህም ይሄ ነው የሚያዋጣ ያለበለዚያ አበደን መቸም ስታለቅስ ነው ምኖረው በእነሱ ስሩና ካባይ ማዶ መጥቶ ያንተን አስተዳደር መርጥልሃለሁ የሚል ጀግና እኮ ነው የሚገርም እኮ ነው ዛሬ ባህር ዳር አትገባም ብሎ የከለከለህ ለደሴ አስተዳደር መርጥልሃለሁ ለወልዲያ አስተዳደር እኔ መርጥልሃለሁ ለኮምቦልቻ እኔ መርጥልሃለሁ ብሎ እኮ የሚከራከራካል እኮ ነው አዎ ስለዚህ ይሄ ችግር አልፎ የወሎን ህዝብ እንደዚህ አርጎ አስጨርሶ በዚህ ሁኔታ ላይ ይገኛል ለማንኛውም መንቃት ያስፈልጋል ይሄ ሴራ ፖለቲካ ራሳቸውን ነው ጠልፎ የሚጥላቸው ራሳቸውን ነው አሁንም ቢሆን በርግጠኝነት የተመንተና ይሉ ያዋጣቸውም እንደዚህ ይሄ ሸር በሸር የተሞላ አካሄድ والله ምንም ያዋጣ እባብ ተረታለኩ እባብ ልቡን አይቶ ነው አላህ እግር የነሳው ይባላል ያለ እግር አይደል በደረቱም ይሄደው ክፋቱን አይቶ ነው እግር ያልሰጠው ይባላል ስለዚህ ሸር በሸር የሚሄድ በሸር ሁሉ ጊዜ ሸር የሚያቅር ሰውና ተንኮለኛ አበደን መቼም ቢሆን አይዋጣለትም መቼም ቢሆን ትርጉም የለውም ውጤታም አይሆንም ሸረኛ ሁሉ ጊዜም አወዳደቁ የከፋ ነው ሴረኛ ሁሉ ጊዜም አወዳደቁ የከፋ ነው ማስመሰል የሌለውን ነገር አለ ያለ ዝም ብሎ የሚያስመስልም ልክ እንደዛው ነው ስለዚህ የወሎ ተፈናቃዮችን ወደ አዲስ አበባ ተገቡም ያላችሁት ሸም ኦንዩ በጣም ሸም ነው ይሄ በጣም በጣም የወረደ በጣም ከሰውነት የወረደ በጣም በጣም ስደተኛ ወይ እንደሞ እናንተ ባመጣችሁ ጦስ ነው ዛሬ የወሎ ማህበረሰብ እንደዚህ የሚሰቃየው እነት ለመናገር ከትግራይ ወንድሙ ጋር እናንተ ናችሁ እንደዚህ አጣላችሁት እንጂ በምንም ተጣልቶ ማያቀም በምንም ምና ቤተኛው እንት ነው የሚጣላው ምንም አጣላው ነበር በምንም ነገር የሚጣላበት ምክንያትም የለውም የናንተ ሴራና የናንተ ሸር ነው ዛሬ ይሄው ለስንት አመት የአብሮ የኖረ ማህበረሰብ አጣልታችሁ ማህበረሰባችን ለዚህ ለችግር ይዳረጋችሁት የናንተ ሸር ነው ጭራሽ ብሎ ብሎ ደግሞ ባህር ዳር አትገቡም ሲባል ነው ይገረመኝ በጣም እኔ የኛው ክልል እያለ አጅብ እኮ ነው የኛው ክልል ነው እያለ እየሄደ እየጨፈረበት እየሄደዛ ቤት አማራ ያለ የሚፎክርበት ወሎ ህብረት የምትባል አንድ ነበረች በነሱ ሴራና በነሱ ሸር ስንት ነገር አድርሰውበት አይታችኋል ገና ለገናው የወሎ ማህበረሰብ ራሱን ችሎ የወሎ ልጆች ራሳቸውን ችሎ ይነሳሳሉ ይሄ ወሎ ህብረት የሚባለው ወደ ፖለቲካ ፓርቲ አድጎ ምናምን ነገር ያንን ሁላ በማሰብ ስንት ጭቅጭቅ ነበር እዛ ሲፈጥሩ የነበሩትኝ እነማን እዚህ ቤት አማራ ያያሉ መተው የሚላዝኑት ማለት ነው ዛሬ ባህር ዳር አገቡም ወሎ ያዘ የወሎ መታወቂያ ያዘ ባህር ዳር አይገባም ባናት ተተከል በአማራነት አልተፈናቀለም በወሎ የነቱ እየተፈናቀለው ይሄ ሞኝ ካልሆነ በስተቀር
ይሄ ሞኝማ አቀ ነው ዝም ብሎ በአማራነት የኔ ተናፈ ነው በወሎነት ነው የተፈናቀልከው ሞኛቱን አሁን እኮ 4 ወር 5 ወር ሙሉ እኮ ወሎ ምድር ላይ ብቻ ኮን ጦርነቱ ያለው አይሄን አታቀም እስኪ ሌላ የት ነው ያለው የትኛው አማራ ወደሞ ባህር ዳርና ጎንደር ነው የትኛው አካባቢ ነው ጦርነት ያለው ወሎ ምድር ላይ ብቻ ነው ያለው ከዋግምራ ጀምሮ እንራ ያነ ቆቦን ይዞ እንባቲን ይዞ እነ ከሚሴን እስከ ሸዋ ድረስ እስከ ወሎ ድንበር ድረስ ጦርነቱ ያለው እዛ ላይ ብቻ ነው አሁንም እስከ አሁን ድረስ ማለት ነው በሴራ እንደዚህ አድርገው ሲጫወቱብህ የወሎን አካባቢ የተባሉትን እያንዳንዷ ሁሉንም የጦር ሜዳ ሲያረጉት እንዴት ነው በአማራነት ይያልክ የምትጃ ያ 5 አመት ህፃን ልጅ ይሄንን ሴራ ይሄንን ሸር ያውቀዋል እንዴት ነው ይሄን መተንተን የሚያቀተው የሚሰራው ስራኮ እየነገርኳችሁ እኮ ነው ከኦሮሚያ ተፈናቅለው ቻግኒ ላይ የተቀመጡ ሰዎች ወአለይኩም ሰላም ከኦሮሚያ ተፈናቅለው ከወለጋ ተፈናቅለው ቻግኒ የተሰደዱ ሰዎች ኦነግናቸው እነሱን እንዳትሰጡ ምንም ነገር እንዳትቀልቡ ምንም ነገር እርዳታ እንዳታደርጉ ብሎ የሚከለክል እኮ አካል ነው ያለው የአማራ ክልል መንግስት እንዴ ይሄ ማን ነው የሚክደው እነት ነው ጠይቁ ከፈለጋችሁ አንዳንዶች እንት ጠይቁ ደውሉና ቻግኒ ላይ ስንት ተፈናቃይ አለ ከሆሮ ጉድሩ ወለጋ ሄደ ጠይቁ እስኪ ካሙሩ ምናምን ሄደ ስንት ተፈናቃይ አለ ይነግሯችኋል ወደ 400 በላይ ነው ያለው 400 ሺህ በላይ ነው ያለው ጠይቁ ይነግሯችኋል አላስገባኝ ኦኬ አድበልና ላክና ግባሽ ነኮ አትግባላልኩም አልመጣልኝማ ሪኩዌስት ላክና ግባ አኔ አላስገባ ማላልኩም ማንንም አካል መግባት ይችላል ስለዚህ የነሱ ችግር ነው ይሄን ያክል የወሎ ምድር በጦር አስከብበው በርግጠኝነት አንድ ነገር ልንገራችሁ አይደል ጦርነቱ በተራዘመ ቁጥር ይሄን ማንኛም ታቆ ይገባል ጦርነቱ በተራዘመ ቁጥር መደራደሪያቸው ወሎ መሆኑን ይሄንን ሁሉ ማቆግባ ጦርነቱ ከተራዘመው ችግሩም ወሎ ላይ ነው የሚራዘመው ይሄንን ሁላችሁ ማቆጥኝ የፌደራል መንግስቱም የወሎን እንትን ይዞ ነው የሚደራደረው የህወሓትም ኃይሎችም ወሎ ላይ ቁጭ ብለው የሚደራደሩት ይሄንን አበደን ሁላችሁ ልታቆጥ ይገባል ይሄን ማቀሰው ካለ ሞኝ ነህ ጦርነቱ በተራዘመ ቁጥር ችግሩም የሚራዘመው ወሎ ላይ ነው ይሄን ወቅ የሚደራደሩትም ሁለታቸውም የወሎን ህዝብ ይዘው ነው ቁማር የሚጫወቱበት ማለት ነው የምን መንግስት አለ መንግስት አለ እንደ ደግሞ ምን መንግስት አለ ህዝቡን ወደ አዲስ አበባ ትገውም ይያለ የሚከለክል ወደ አዲስ ወደ ባህር ዳር አትገውም ይያለ የሚከለክል የምን መንግስት አለ ደግሞ አዲስ አበባ ለወሎ ነው እንዴ እንትን የምትለው ለወሎ ተወላጅ ነው እንዴ እርምምት ሆነው ለሶሪያውያን እስከ ቤተ መንግስት ድረስ ገብተው እንትን ይያሉ ደቡብ ሱዳን ስደተኞች ገብተው እዛ ኤርትራውያን እንደፈለጉ ይሆኑበት አይደል እንዴ ስለዚህ እኔ ለምን እንደፈለጉ ይሆኑበት ይፈልገው ሰው እንደፈለገ መሆን ይችላል እኔ ጥያቄ የወሎ ወገኖቻችን ለምን ተከለከሉ ነው ለምን ወደዛ አትገቡን ተብለው ተከለከሉ ወይ ጉድ ለማንኛውም የተሰራው ደባና ሴራ ያው ይሄን ይመስላል በወለጋ ላይም እየደረሰ ያለው በደልና ስቃይ እንደቀጠለ ነው መንግስትም ይባል ወለጋን አውቀውም በርካታ ቦታዎች ወላሂ ነው ምላችሁ በጅ እየፈጩ መብላት ጀምሯል በጃቸው በድንጋይ እየፈጩ ማለት ነው ልክ የድሮው የስንተኛው ክፍለ ዘመን ማለት ነው ተመልከቱ ወለጋ ላይ والله ወለጋ ላይ በጃቸው እየፈጩ መብላት ጀምሯል መንግስትም አልሰማ ብሎ ዝም ብሏል ስለወለጋ ሁልጊዜ ጮሃል ይሄው ምንም ነገር የለም መንግስትም ያየ ዝም ብሏል የክልሉ መንግስትም ዝም ብሏል
የክልሉ መንግስትም ዝም ብሎ ይፎክራል። ሸኔ ምንድነው? ሸኔና ሸኔን በጉያው አቅፎ የሚገርማችሁ እኮ ነው። ተመልከቱ የኦሮሚያ ክልል መንግስት ለናገር ቆይ የኦሮሚያ ክልል መንግስት እነሽ መልስ አብዲሳ ሸኔን በጉያቸው አቅፈው እንደዚህ ያዝለው ማለት ነው። ስለህውሃት ዘማዶ ተሻግሩ ይናገራሉ። አሸባሪ ቡድን ይያል ይናገር። አሸባሪ በራሱ ጉያ ውስጥ አለ አይደለ? የሚገርም እኮ ነው። ንጹሃንን የሚጨፈጭፍ አካል አለ አይደለ? ንጹሃንን ህፃናትን ያረደ ጨፈጨፈ አካላት አጠገቡ በውስጡ አለ አይደል? አቅፎት አይደል ያለው? እነሱ አሁን ስለህውሃት አሁን አንዳንዶች እንደዛ ሰል አንተ ጁንታ አንተ ተላ ኖ አይደለም። ኦነግ ማውራት አለብን። ኦነግ ሸኔ የሚባለው ነሽ መልስ አብዲሳ በጉያቸው አቅፈው ይዘው በጃኬታቸው ከላይ ጃኬታቸው ብልጽግና ነው፣ ከስር የለበሱት ቲሸርት ኦነግ ነው፣ የኦነግ ሸኔ እንትን ነው። ስለዚህ በወለጋ ያለውን ችግር ሳይፈቱ ለትግራይ ክልል ህወሓት አሸባሪ ነው፣ ህወሓት አጥፊ ነው፣ ህወሓት ምናምን ነው እያሉ ለማውራት በየትኛው አንደበታቸው ነው ወገኖቼ? የሚገርም እኮ ነው። በክልሉ ላይ የሚደርሰውን እየተገደለ ያለውን ንጹሃን መች ተናግረውና ነው ስለነሱ የሌላን ክልል መናገር ሞራሉ አንደበቱ ሊኖራቸው የሚገባው? ስለዚህ ወለጋ የምትባል መንግስት አያውቃትም፣ ፌደራል መንግስትም አያውቀውም፣ ኦሮሚያ መንግስትም አያውቀውም። ይሄ ነው ወለጋ ያሉ ወገኖቻችን በጣም ለበርካታ ጊዜ አትሊስት አሁን ያለማጋነን ከሰባት ወር ከስምንት ወር በላይ ሆኖታል ድረሱልን ከተባለ መንገድ ተዘጋግቷል። ምንም የለ ምንም የለ። ፈጩ ነው የሚበሉት። አሁን ያሉበት በእጃቸው እየፈጩ ነው። ዛት ሚንስ ወደ አስረኛው ክፍለ ዘመን የነበረውን የድሮውን ኦር 15ኛው ክፍለ ዘመን በእጅ የሚፈጭበት እንደዛ ነው ዛሬ እየተፈጨ ያለው ወለጋ ላይ። መንግስት አይሰማም። የለም የተቆጣጠረው ኃይልም ደግሞ እኔ አስተዳድራለሁ የሚለውም ህዝቡን አፍኖ ህዝቡን እየገደለ እንትን የሚል ነው። ደግሞ የሚገርም እኮ ነው። ነፃ ወጣለሁ ብሎ የሚፋልመውም አካል ገዳይ ነው፣ የሚገል ነው። የመንግስት አመራር ምናምን ነገር አሁን ሁሉም የለም፣ የዛው አካል ነው። ስለዚህ የዛሬውን ፕሮግራም በዚሁ ፈጽማለሁኝ። እንደው በጣም የሚያሳዝን ነው ያለው ነገር። በነገራችን ላይ ሁሉም ብቻ መጨረሻውን አላህ ያሳምረው ነው እኛ የምንለው። የተፈናቀሉ ወገኖቻችን በተለያየ አካባቢ የተለያየ ስቃይና መከራ የደረሰባቸው ነው። አዎ ሁላችንም ያየን ነው። ምንችል እንግዲህ በዱዓ አዎ፣ በጣም ጭካኔ በጣም አዎ፣ በዱዓ ምን አንርሳቸው በቻልነው ነገርም እነዚህን ሰዎች መርዳት ካለብን መርዳት የምችሉ መርዳት ትችላላችሁ። ተፈናቃዮችን ከምር በጣም ያሳዝናል ያለው ሁኔታ። በጣም በተለያየ ችግር እንደዚህ ሲቸገሩ እያየን እኛ ምናልባት ሶስት የአራት ጊዜ በልተን እየዋልን እያደርን ለእነሱ እናስባቸው። በመላው ያሉትን ከሌ እንትናንትን አይደለም አሁን ሁሉም ስደተኛ ሁሉም ችግረኛ አሁን ያለበት አካባቢ ነው ያለው። እነሱ ባመጡ ጦስ እነሱ ባመጡ ችግር ማህበረሰባችን ተሰቃየ። ወላሂ ማህበረሰቡ ምንም አንድ ገበሬ ዛሬ የትግራይ ገበሬና የወሎን ገበሬ ብትጠይቀው ከሰላምታ ውጭ ምንም ነገር አይለዋወጥም። ሌላ ነገር በቋንቋ እንኳን ባይግባቡ በቋንቋ እንኳን እንትን ባይሉ በሳይን እንኳን ሰላም በእጃቸው ሰላም ተባብለው የምትላለፉበት አጋጣሚ ነው ያለው እንጂ ምንም ጠብ የለባቸውም እነሱ። እነዚህ ያመጡት ችግር ነው አሁን በራሳቸው ችግር ነው ዛሬ የትኛውም አካባቢ ላይ ወገኖቻችን እየተሰቃዩ ያሉት በእነሱ ጦስ ነው። ለስንት ዘመናት አብረው የኖሩ ማህበረሰቦች ነው ዛሬ አጋጭተዋቸው ይኸው ጠላት እናንትን አድርገው ያሉት። ስለዚህ ለማንኛውም ሀገራችን አላህ ሰላም ይጠብቅልን። በአላህ ነው ተስፋ የማንቆርጠው እንጂ በእነሱ የውሸት ወሬ የውሸት ዜና እንደዚህ አድርገን እንደዚህ ብለን ዜና እናበስራለን ምንላለን? አዎ አለበት፣ ይሄ የታወቀ ነው።
እንድንላለን ኢትዮጵያ ታሸንፋለች ምናምን ትላለች ምናምን ነገር ኢትዮጵያን እንደውም እነሱ ናቸው ያጠፋት ያሉት ይበልጥ ይሄ ሁሉም ይወቅ ኢትዮጵያን ራሱ ያጠፋት ያለው አሁን ያለው አመራር ነው ህዝብን የሚያሰቃይ እንደዚህ በስደት እንኳን እንደዚህ ተፈናቅለው በጦርነት እነሱ ባመጡት ጣጣ እንኳን ተፈናቅለው መጥተው አዲስ አበባ አትገቡም ባህር ዳር አትገቡም ይላሉ የሚከለከልበት ጊዜ ላይ እንደረሱ ሰርጎ ገብ ይኖራል ምናምን ነገር ሰላይ ይኖራል ስራው የደህንነት ስራቸው ምንድነው ለደህንነት ገንዘብ የሚከፈለው ደሞዝ የሚከፈለው ለሰራተኞቹ ምንድነው ስራቸው ትናንትና ድምጻችን ይሰማ ላይ በየሄርንበት በየባሱ በየመኪናው በየምኑ በየመስጂዱ በየትኛው እየመጡኛል ሲሰልል አልነበረም ወይ ዛሬ እንዴት ነው ስደተኛ ካምፕ ውስጥ ገብቶ አንድ ጸጉረ ልውጥ በሉትኝ እንትና በሉት ምናምን ነገር ገና ገብቶ አዲስ አበባ እንትን ይላል ወይንም ባህር ዳር እንትን ይባላል ተብሎ የተፈናቀሉ ሰዎችን ማሰቃየት ምን የሚሉት አማርኛ ነው ስለዚህ አላህ ኸይሩን ያምጣልን እኛ ካላህ ነው ሁሉ ነገር እንት ምን ለውላችሁ እንደው አድርጉ